ሰላም ሰላም ደናችሁ ወደ ተመልካቾቼ ሰላም ናችሁ ወይ? ዛሬ ደግሞ ቆንጆና ቀላል የሆነ ኬክ አሰራር ይዤላችሁ መጥቻለሁ። ማንኛውም ሰው የሚሰራ በጣም ቀላል የኬክ አሰራር ነው። ተወዱታላችሁ። ቪዲዮን ከወደዳችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። ኬኩን ለመስራት እዚህ ጋር እንቁላል ያስፈልገናል። መጠኑን ሁሉንም የተጠቀምኩትን ከላይ ወይ ደግሞ ዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ። አሁን እንቁላላችን በዚህ መልኩ እንመታዋለን በደንብ አድርገን። ከዛ ስኳርን እንጨምራለን። እና ትንሽ ቫኒላ እንጨምራለን። ይሄንን አንድ ላይ አሁን በደንብ አድርገን እናደባልቀዋለን። ያው ኬክ ብዙ ጊዜ አይወጣልንም። በዚህ መልኩ ብትሞክሩት በጣም ቆንጆና በቀላሉ ነው የሚወጣላችሁ። ትወዱታላችሁ ብዬ ገምታለሁ። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። እዚህ ጋር ዱቄት የተነፋና ቤኪንግ ፓውደር አድርጌበት ወተት በትንሹ እየጨመርን በደንብ አድርገን ቀስ ብለን እናደባልቀዋለን። ያ ወተታችንን እየጨመርን ቀስ ብለን እናደባልቀዋለን። ያው ከውጭ ከምገዙ እንደዚህ በቀላሉ አርገታችሁ ቤት ውስጥ ለልደት ሆነ ለተለያዩ ፕሮግራም መስራት ትችላላችሁ። ይሄንን ይመስላል እንደምታዩት። አሁን ሊጣችንን እኩል ቦታ እንቀንሰዋለን። መበላለጥ ስላሌለበት ሊጡ አንዱ ትልቅ አንዱ ትንሽ መሆን የለበትም። ሁሉንም እኩል አድርገን እናካፍለዋለን። ከዛ እዚህ ጋር መጥበሻዬን ጥጃለሁ። ዘይት ትንሽ ከስር እንቀባዋለን። ከዛ ቅድም ያዘጋጀነውን ሊጥ እንጨምርበታለን። አንድ ፓን ከዛ እዚህ ትንሽ እናስተካክለዋለን። ከዛ እሳታችን ቀንሰን ለ7 ደቂቃ ወይ እስከ 8 ደቂቃ እናበስለዋለን። ይሄው ከ8 ደቂቃ በኋላ እንደዚህ እንገለብጠዋለን ከስር አይተን። ያው እንደምታዩት ቆንጆ ሆኖ አሁን ደግሞ ለ3 ደቂቃ ከድነን እናበስለዋለን ከስር። ያው ከ3 ደቂቃ በኋላ እንደምታዩት በስሏል። አሁንም ከስር አጽድተን ዘይት ትንሽ ቀብተን የቀረውንም በዚህ መልኩ ሁሉንም ጋግረን ጨርሰዋለን ማለት ነው። ያው እንደምታዩት በጣም ቀላል ነው። ያው ስቶቤ 9 ላይ ነው፣ እኔ 2 ላይ አድርጌ ነው እየጋገርኩ ያለሁት። እንደምታዩት ዝቅተኛ እሳት ላይ አድርጌ ያው ለ8 ደቂቃ ነው ያበሰልኩት ሁሉንም። ከዛ ገልብጠን ደግሞ ለ3 ደቂቃ እናበስለዋለን። ያው እንደምታዩት ይህንን ይመስላል። አሁን ደግሞ ለ3 ደቂቃ ከድነን እናበስለዋለን። ያው ይህንን ይመስላል ከ3 ደቂቃ በኋላ። አሁን ሁሉንም በዚህ መልኩ እንጨርሰዋለን። የኦቨንም ያሌላችሁ በዚህ መልኩ ሰርታችሁ መመገብ ትችላላችሁ። በጣም ቀላል ነው፣ ምንም የሚያቅት ነገር የለውም። እንደምታዩት አሁን ይሄኛውንም ገልብጠን እናበስለዋለን ከድነን። ያው እዚህ ጋር ደግሞ ዊፒንግ ክሬም አለኝ 1 ኩባያ ከግማሽ። እሱን ክሬማችንን እናዘጋጃለን። ስኳር ከላይ እናደርግበታለን፣ ፓውደር ስኳር እና ትንሽ ቫኒላ። ይህንን አንድ ላይ አድርገን በደንብ እንመታዋለን። ያው እንደምታዩ እየወፈረ ነው፣ ክሬም እየሆነ ነው። ያው እንደዚህ ወፍራም ሆኖ ከመምቻው ላይ አልወርድ ካለ ይህን ጊዜ ይበቃዋል ማለት ነው። ከዚህ በላይ ደግሞ ከመታችሁት ቂቤ ይሆንባችኋል። ይሄው እዚህ ጋር ደግሞ ሲራፕ እንሰራለን።
አራት የሾርባ ማንኪያ ስኳርና ግማሽ ለብ ያለ ውሃ አዘጋጅቻለሁ ግማሽ ኩባያ። እሱን አንድ ላይ በጥብጠን አሁን ደግሞ ኬካችንን እኩል እንደሚሆን ቅርጹ እንቆርጠዋለን። ጫፉ ቆርጠን እናስወጣዋለን። እንደምታዩት እኩል የሆነ ቅርጽ እንዲይዝልን በዚህ መልኩ ሁሉንም ቆርጬ እመለሳለሁ። አሁን ከስር ወረቀት እናደርጋለን። ከዛ ኬካችን አስቀምጠን አሁን ዲኮር እናደርገዋለን። በመጀመሪያ ሲራፑን እንጨምርበታለን። ቅድም ያዘጋጀነው የስኳሩን ሲራፕ እሱን እናደርግበታለን። ከዛ ክሬሙን እንቀባዋለን ከላይ። ከዛ በዚህ መልኩ እናስተካክለዋለን እንደምታዩት። ያው ይሄንን የኬኩን ቢላ ካሌላችሁ በማንኛውም ቢላ መጠቀም ትችላላችሁ። በሚመቻችሁ ነገር አድርጋችሁ መስራት ትችላላችሁ። አሁንም ከስር ሲራፑን ቀብተን ከላይ ደግሞ ክሬሙን አድርገን ዲኮር እናደርገዋለን ማለት ነው። አው በዚህ መልኩ ጨርሻለሁ። አሁን ደግሞ ከጎን ቅርጽ የሚያወጣልኝ እሱን አልቀበታለሁ። ከዛ ከላይ በዚህ መልኩ ዲኮር እናደርጋለን እናሳምረዋለን። አሁን ከላይ ስፕሪንክል እናደርግበታለን። አለማድረግም ትችላላችሁ ከፈለጋችሁ፣ እንደዛው መተው ትችላላችሁ። ያው ይሄንን ይመስላል። ከስርም ትንሽ አርግበታለሁ። ዙሪያውን በዚህ መልኩ ካረኩ በኋላ ለሁለት ሰዓት ፍሪጅ እናስቀምጠዋለን። ይሄው ይሄንን ይመስላል። ከሁለት ሰዓት በኋላ አሁን ደግሞ ውስጡን ቆርሼ ያሳያችኋለሁ። ያው ውስጡም ይሄንን ይመስላል። ቆንጆ ሆኖ በጣም ቆንጆ እና የሚጣፍጥ የኬክ አሰራር ነው። ትወዱታላችሁ። የዛሬው ቪዲዮ ይሄንን ይመስላል። ከወደዳችሁት ቪዲዮ ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። ሀሳብ ሆነ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቻው ቻው።